ሰላም ጋይስ እቺ እንደናችሁ ዘካርቴ ነኝ ዛሬ እኛ ፓርቲ ዘላችሁ እንጣ ነው በፎርዛ ሆራይዘን 4 እና በኒ ቬጂቴ G29 ድራይቪንግ ዊል ኦልዲስ የሆኑ መኪኖችን እዚህ ጌም ላይ ኦልዲስ የሚባሉት መኪኖች መጠን ስፒዳቸውንና አንዳንድ ነገሮቻቸውን እየከፋፈተን እናምናለን ማለት ነው ድሪፍት ለማድረግ እንሞክራለን ድሪፍት በጣም ያስቸግራል ሃንድ ብሬክ ያስፈልገኛል በደንብ ድሪፍት ለማድረግና እንሞክራለን እሱ ይህ ቪዲዮ ከተመቻችሁ ላይክ መስጠት እንዳትረሱ አዲስ ደግሞ ሆናችሁ ሰብስክራይብ አድርጉና እንደዚህ አይነት ቪዲዮ ሰራላችኋለሁ ማለት ነው አሁን ወደ ጌም እሺ አሁን በመጀመሪያ ምን እንደነደው ካዲላክ ነው በ1959 የተሰራ ካዲላክ የሚባለው መኪና ነው እቺ ነው ማለት ነው ሌላኛው ደግሞ በ1963 የተሰራ ጆን ሼልቢ መኪና ነው ምን እንደነደው አላቃትም ማለት መኪና ነው ጀስት ግን አሁን ደግሞ የመጨረሻው ደግሞ በ1962 የተሰራውን ትራምፕ የሚባለውን መኪና ነው የምንሞክረው ማለት ነው እስቲ አሁን ወደ ጌም ፕሌይ ነው መኪናዋ እቺ ናት ካዲላክ በ1955 ነው የተሰራችው በጣም የምታምረው ማለት ነው ስፒዷን አይታችሁታል ከአምስት ነው የሚጀምረው እዚህ ጋር ኖቲስ ካረጋችሁት ማርሽ መቀየር ያለባችሁ ከዚህ ሲያልፍ ነው እና እስቲ አሁን ወደ ጌም ፕሌይ ነው ኪኑ አብራም ደስትራልት ግን ለበረዶ አጥቶኝ በረዶ ክፍለ ከተማ ነው ግራና ቀኛቸው ሰጥተው ታሻገሩ አይደራ ከሰለ ኪኑ አንድ ታደርጋለች ነው እስቲ ፈጥነን ባታለን በ1990 ምናምን አይደለም የተመረተችው ሼልቢ የምትባለው መኪና እቺ ናት የሬሳት መስለኝ ፋብስ አዎ አለባት ምናምን ፕሮባብሊ የሬስ ናት የሬስ ናት ስለዚህ ቢያንስ ከንትኑ ይሻላል ከካዲላኩ አይደል ይመስለኛል ፍጥነት ላይ ምናምን ታምራለች ስማ ጭስሞቹ ይታያል ከላይ ነው ከላይ ቆላ ያበደ ነው ማለት ነው እስቲ እንሞክራት ፈጣናት ድዝ አረባክ ዋን ዲክሰለሬት ታረጋለች
ታስተዋለች ነው ሰትዮዋ ከኔ እጅ ሁሉ የሚንቀሳቀሰው ይወጣስ አሪፍ አድርገው ነው የሰሩት። እቺ ጉደኛ ነው እስከ አምስት ማርሽ ይኖራታል ብሎ ተመጣ። አምስት አለ ስድስት ይላል አፍተናት ነው ከጣለ ወረዶ ይታደፋ ወረዶ ይታደፋ ለዚህ ለዚህ ባ ያን ሻራ ተጣጣጭ መገርሞ ነገር እቺ ነው የታታል ነው እንትን ይላል ይሄን ደግሞ ስፖኪዮ ስፖኪዮ ይላል የድራይቨር ሳይድና ሞቶ ሃያ 30 40 ምን እንደሆነ ግዴታሽ ምን ነው ታቃላችሁ? ልክ 3 ማዘን ስትጫኑ እንትን አለ ሪቨርስ ኪዝ። ዋው እኔ እዛ ሰታችሁትም ማስተካከል ማለት ነው። እዚህ ጋር ስፈጥኔ ነበር ማረጋጋት ከዚሁ ማለት ነው። ከተለ ስፓትሮ ምክራ He's so amazing, dude. A British Salona. እቺ ደግሞ ትራምፕ የምትባለው መኪና ናት። ኦሶ የሆነ ኤሌጋንት ነው። አታምርም አብስ? ለኡድ ጧት ቸርች ለሚሄድ ቸርች ለሚሄዳ የድሮ ፋንሲ የሆነ ፋንሲ ዲነር ምናምን ስትጠራ የምትሄድበት መኪና ናት። አታምርም? እስቲ ፍጥነቷን ነው እስከርከር ብዙ ፍጥነት ያላት አይመስለኝም። መጀመሪያ አይነት መኪና ናት። ሼልቢ የሚያክል ወተ ሼልቢ ስገምት 140 ነው። መቶ ምገባ ይመስለኝ እንደዛ አራተኛ ምርት ላይ ሰበሆን እንደዛ ከሆነ ታልፋለች። መጀመሪያ መኪና ይመስላል ኮንትሮል ሽቀጠ ወደኋላ ላይ ስታችሁ ማረም ትችላላችሁ። ሰኮልኝ አዙርና መልሳት ነው ተመለሳ ወደ ሄዩ ተመለሳ
እኔ ቅድሚያ ሰጣለሁ እሺ ወደ ግራ ነው ወደ መጣን ብቻ እንዴ ነው ወዛኝ የጣን ግን ጋይሶች ይሄን ይመስላል የዛሬው የForza Horizon gameplay ወጪ ኦልዲዮን መኪናዎችን ሞከራና እንደና ፓፕስ ፓፕስን ደያስነው ቪዲዮ ነው እንግዲህ ምን ማረግ ይቻላል በኋላ ተናድጂ እንዳልሰብሮ ምናምን መሪን ብሎይ ነው እና አላልኩም ልትል አዎ ምንም አላልኩም አልወጣኝ እሺ ብቻ ይሄን ይመስላልና ጋይሶች ከዚህ ከመታያቸው መኪና ወይም እናንተ የምትፈልጓቸው መኪና እንደነዳ የምትፈልጉት ምንም አይነት መኪና ኮመንት ላይ አስቀምጡልኝ ወይም እነሱ ራሱን መኪና ወይ እነሱን ተመሳሳይ መኪና እንዳላችኋለሁ ማለት ነው የዛሬው ቪዲዮ ተመቻችሁ ይመስለኛል ይሄ ቪዲዮ ከተመቻችሁ ላይክ መስጠት እንዳትረሱ አዲስ ደግሞ ከሆናችሁ ሰብስክራይብ በተኗን ነካርጓት ቤል በተኗ ደግሞ መረሳት የለባትም ማለት ነው በሚቀጥለው እስከምንገናኝ ቻው